እሺ፣ ይቅርታ በጣም ሁሉንም ዘጋለሁ እያለ አንድ ላይ እየዘጋኝ ነው ያስቸገረኝ። ሌላ ጅማ ገነት ነው የሚለው። እሺ ገነት አልከፈትክላትም? እሺ ጅማ ገነት ከፍቻለሁ። እሺ አልተከፈተም? ይክፈቱት። እኔ ከፍቼው ነበረ። ኦኬ ቀጥ ይሰማል። አሁን ይሰማል? እንደምን ዋላችሁ። በቅድሚያ ለሁላችሁም ኢትዮጵያውያኖች ወይዘሮ ሙሉ አምባሳደር ወይዘሮ ሙሉ በቅድሚያ ጤና ስትልኝ ብያለሁ። ወንድሞች ሁሉን ተናግረውታል። የዚህ የየመንደሩ ግጭት ይቅርና ማለት እዚህ ዝም ብለን በፊት በነበረው ይሄ የሀገር ጉዳይ ነው። በአሁኑ ሰዓት ሁሉ እነዚህ ባለሙያዎች እንደተናገሩት እኔ ሰው በሀገሩ ላይ በአንድ ትልቅ ስሙ ትልቅ ገናና የነበረ እኔ እጅግ በጣም ልብ የሚሰብር በኢትዮጵያ ላይ ከፍተኛ የስም ማጥፋት፣ የጥላቻ፣ የውሸት የፖለቲካ ፕሮፓጋንዳ እየተካሄደ ስለሆነ ይህን ደግሞ በሚሄድበት አካባቢ ያጋጠመኝና ሁኔታውን አንድ ነኝ። አንደኛ ስለ ኮምፒውተር አይቲ ምናምን የምችለው ነገር የለም፣ ችሎታ የለኝም። ባለሁበት ግን በምችላት ቋንቋ ስለ ኢትዮጵያ ታላቅናት ነው የምናገረው እና የሚያሳዝን ነገር ነው እየተደረገ ያለው። ሌትም ቢኮን እንደዚህ ዛሬ እጅግ በጣም ትንሽ እንኳን ሞራልን የሚያነቃቃ ነገር ያየሁት ብዙ ባለሙያዎች ኢትዮጵያ እያላት እስካሁን ለምን ዘገያቸው የሁሉ ሲሄድ ሲኬድ ማለት ነው። በአጠቃላይ የሀገር ጉዳይ እንዴት እንደ ትንሽ ነገር እንግዲህ ኢትዮጵያ ማለት የታወቀች ሀገር ናት እና ዛሬ ለመቀበል ሁሉ ተቃራኒ በኢትዮጵያ ነው የሚነገረው። የሚሄድበት ኮርሶች ነበሩኝ። መስራት ደግሞ ያለበት ከየአካባቢያችን ቀበሌ ማለት ነው። ሽታቶቹ ጋር ጀምሮ ከትንሽ እስከ ትልቅ ከተሄደ የኢትዮጵያን ስም መመለስ እንችላለን። የኢትዮጵያን ታላቅነት መመለስ እንችላለን። በጣም ያሳዘነኝ ነገር ይሄንን ነገር ትንሽ ዘግይታችኋል። እነሱ ብዙ እኔ አላቅም አንድ ነኝ ብዬ ነው እስከ ዛሬ ማስበው የነበረው እስከ ሰሞኑ ማለት ነው። አሁን ግን ሁላችንም ስለ ሀገራችን ጥሩ መናገር አለብን። ስለ ሀገራችን የሚሰማንን ከየአቅማችን ከየችሎታችን፣ እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ። ኢንፎርሜሽን ደግሞ የግድ ትልቅ ኖሌጅ አያስፈልገውም ስለ አንድ ሀገር ለመናገር። እነሱ ባላቸው አቅም እንግዲህ ይሄንን ሀገሪቷ እንድትፈራርስ ጠቅላላ ዓለም በኢትዮጵያ ተቃራኒ እንዲቆም ነው እየተደረገ ያለው እና በጣም ነው ያዘንኩት በእውነት። እና እንዴት ነው ይሄንን ነገር ቶሎ ብላችሁ በእግሩ ልታቆሙት የምትችሉት ነው? እና እኔ እንጃ ቃላት የለኝም ስላዘንኩኝ። ይችን ሀሳቤን ባለፈውም ለመናገር ፈልጌ ነበር እና በእርግጥ ጀርመን ሀገር ብዙ እንቅስቃሴ አልተደረገም፣ ብዙ ክፍተት ተፈጥሯል ይመስለኛል። በሀገር ጉዳይ ብዙ ተቀድመናል። አሁን ከተሰራበት ግን ልንደርስበትም ልናልፈውም እንችላለን። እናንተ ባለሙያች ስሩበት። እውቀት ያሉ ዶክተሮችም ፕሮፌሰሮችም ሁሉም በአቅማችሁ ስሩ። ነጭ ባሉ ያላችሁ ደግሞ ለነጭ ባል ላላችሁ ወይም ደግሞ ነጭ ሚስት ላላችሁ ሚስቶቻችሁ እንዲንቀሳቀሷል። እነሱ ከተንቀሳቀሱ ብዙ ነገር መሰራት ይችላል እንጂ አንድን ሀገር በማጠልሸት ያለ ስሙ ስም በመስጠት ሀገርን ወደኋላ መጎተት አይቻል። ያደግንበትን ማስተዳደግ በደማችን ያለ ኢትዮጵያዊነት ሊፈርስ አይችል። ይህንን መልእክት ለማስተላለፍ ነው። እግዚአብሔር ይስጥልኝ። ጊዜያችሁን ለሌሎች እንዳንስብዬ ነው ተጨባጭ ሁኔታ ያገኘሁት እና ያዘንኩበት ስለሆነ ነው። ወይዘሮ ሁሉ አስቡበት፣ ስሩበት። በሀገር ጉዳይ ቀልድ የለም፣ አንድ ነው። ኢትዮጵያ ማለት አንድ ናት። እናመሰግናለን። አምባሳደር ይቀጥሉ። ማንሰሪኒ ኦሮሞ ሸርጎዳ ሾርጎዳ ዙሚን አብጠኛቲ biyya Awurooppaa keessatti duumiidhaan haasaa jirtii jarri kun kan qabu akka tasaa linkii jira gama wasaappiitiin arganne ሼርጎዳ ዲስኢንፎርሜሽንም ያላቸው ሰዎች አላችሁ፣ ምንም አይደለም እንቀጥልበት እና አሁን ተናጋሪ ሌሎች አስተያየት የሚሰጡ እድል እሰጣለሁ። አስተያየት ያላችሁ ፕሊስ ቪዲዮ ኦል ላደረጋችሁ ነው አስተያየት ያቶ ሰይድን ያቶ ሰይድን ቪዲዮ ክፈትላችሁ እንትን ማይክሮፎን ሚውት ነው። ኦኬ
በረካቱ ሰይድ። በአብዛኛው ተነግሯል። እንኳን ተጨማሪ ማድረግ ፈልገው አቶ ተውፊክ ባሉት ላይ ነው። በየእሱ እንዳለው ያው ላይፍ ስፓን አማል እዚህ ሌላ ላከት ዋንጀር ይጠጡበር ሁና መጭት ይዳ አቀሳኒት ና ሚሳኒ ናርጉ ችግሩ ምንድን ነው? ገሩ ግሪሳ ጀጋባው እንደንዴት ወዲያው ቶሎ ቶሎ ካደረገ ይሄ ማገሩ እርጋ ጀጀባ ቶዩ ገረ ደከባ ረጥ ሷኒ እንሰኒ ነገላ ደብረ ሆስቲል የሆነ ነገ ዋና ሳንረክት እንደ ነው እኔ ማና ኦሮሞቲ አራክሰኒ ሲራ ደዳ አሲራ ደባ ሰንጀቹ ዳ አክሰፕት ያረጋ ጀርማን ዩኬ ሆላንድ ኢጣሊ ፈረንሲ ቢዮታ ካናራ ና ማክፋው ይማናስ ከስ ይሩ ካካታስ አከብያ ትግራይ እንደምን ከጀት ወጥቲ የዋራካን ታውቀባ አሰሰቁራበቱ በተከታታይ ተዋሪ ምርቲና ካምላ ተሙፊ ዳቤ ካናራ ከሚቲ አካማራቲ ተከምቲ ባቡዱ ካና ዋንጀ ኡረታ ሳጅሩ ሸርጎዳ ትሬድ የሚባለው ነገር ጨመረን አርሳቡ ሳይቋረጥ ወይም ሳይከነስ ማስተላልፍ ይችላል ማለት ለማሳይ ፈልገ ነበር ግን presentation on screen sharing የተፈቀደልኝ አይመስልም። host disabled participants screen sharing ይላል so your excellency ኦሮሞ ቦዶ ታንሴኒያን ለጄ ቆኑ የዳር መረጥቲ ሎጨራ አርገደር ካባሶ ድራዮና ከኒቴ ዳጋማናም በኔ መካክያ ዲረክቴ ሴኔ እሺ በጋራ ተከራማችሁ የተለየ ነገር አለ የሚቀር አዎ ትንሽ ነው አንድ ደቂቃ ወይስ ማሽ ታይሳ ስክሪን ሼሪንግ ጉን አላው አርገው እስቲ መሳሚ እሺ አርከለ እሺ ቀጥሉ እሺ እኛ ታቆጡ ማን ሀረኛት አው ዘላ እንደምታዩት ይታያ ይታያ አው ወይ ነው ቁጥሩ በጣም ብዙ እና ወደ 733 ይሆናል እና እንን ኮርተን ያለውን ኮርተን ባላ ባሩሰም ዱቢሳው ሲኒ ዱባ አሁን ተክለማታ ልቆይ ትናርገ ከዛ በኋላ እቺ ስንነካ ያሰልጥታ እና መጨመር እንችላለን። አሁን ማሳየው ነንሰንስ ነው ግን ያው በትክክል ማዘጋጀቱ የእናንተ ጉዳይ ትርጉም እንዲሰጠው እንዲህ እያደረገ በተከታታይ ይሄዳል ማለት ነው። ሌላው ደግሞ ትውት ያደረግነው ላይ ለማድረግ ከፈለገ ያዘጋጀነውን ነገር እስኬጁል ማድረግ ይችላል። ለምሳሌ ነገ ጠዋት ስነሱ አሜሪካኖች ወይም ሌላ ቦታ እንዲያዩ እንደየ ሪጂኑ ሰዓት አዘጋጅተን አውቶማቲካሊ ያ ትውት ማድረግ ይችላል። እኛ እንቅልፍ ላይ እያለን እና ይህን ሞክር ያለው ይሰራል ይህንን ለማሳየት ብቻ ነው። በተረፈ በአንድ ሰሞን የምናደርገው ነገር ለምሳሌ እንትን እንዳይ ዝም ብሎ የተበታተነ እንዳይሆን ቅድም የለንደኑ ሰውዬ እንደተናገረው በዚህ ሰሞን ስለ ትግራይ ጉዳይ ወይም ስለ ኢትዮጵያ ውስጥ ስላለው ችግር የምናስተላልፍ ከሆነ እዛ ላይ ቢሆን ይሻላል። ስለ ሱዳን ምናምን ጊዜውን ቢጠብቅ የምለው ነው እንግዲህ መናገር ፈለኩት እና እሄኖ አመሰግናለሁ። እና አንዳንድ ችግሮች ካሉ ዩ ካን ኮንታክት ማለት ቴክኒካሊ ችግር ካለ ትፕራግ ያለው ትል ኮንታክት ማድረግ መጠየቅ ይቻላል በፈለጋችሁ ሰዓት በዋትስአፕ አማካይ። አቶ ሰይድን አመሰግናለሁ። ሌሎች አስተያየት ያላቸው ሰዎች እጅ ያወጡአሉ ከሌሉ ስብሰባውን ለማጠናቀቃችን በፊት አቶ ፍቃዱ አስተያየት ካሉት ሐሳብ ይስጡና እነዚህ ሪፍሌክት ባርጉላይ ተናግሬ ወላ አቶ ፍቃዱ ልሰጣለሁ። ቀድም እቲ የተናገረችው ጅማ ወይዘሮ ገነት
ገነት ናቸው። ገነት እንትን ላልተሰማም ጀርመን ላልተሰራም ወይም አልተሰባሰባችሁ ላሉ ዛሬ አይደለም የጀመርነው፣ ስንሰራ ነው የቆየ ነው። ሁኔታዎች እየተለዋወጡ በመምጣት የዲጂታል ወያኔውም አሁን ከፍተኛ ዘመቻ ጦርነቱ ሲያበቃ በጦርነቱ ላይ በነበረውም ብዙ ስራ ተሰርቷል። እንዲያውም ጀርመን ከሁሉም በላይ ውጤት ያመጣ ጀርመን ነው ከሌላውም ሁሉ። ነገር ግን የዚህ የዲጂታሉ ላይ ልክ አሁን ሲጀመርም ተሰርቷል። ሆኖም ግን ሴንትራላይዝድ ሆኖ የተጠበቀውን ያህል ስላልተሰራ የበለጠ መስራት እንዳለብን ግልጽ ነው። ይሄ ዛሬም ቢሆን ነገ መቶም አንድ ሺህም አንድ ሚሊዮን ብናደርግ የበለጠ መስራት አለብን ብሎ ማሰብ ትክክል ነው። መስራትም አለብን። እህታችን የሰጠችን አስተያየት እንወስዳለን። ሁላችንም ተረባርበን የእኔ ጠብታ አይጠቅምም ሳይሆን ይጠቅማል በሚል እንነሳ፣ ደግሞ እንችላለን። የተለቀ ቦታ መድረስ እንደምንችል የታወቀ ነው። ሌሎቹ ባለሙያዎች አይቲ ባለሙያዎችን ሊስትም እንሰጣቸዋለን እያስፈቀድን። ሁሉም ሰው አይዘር ተሰባስበን ወይ በግልም ሲቸግረን ጠይቀን ቦዘር ልናደርጋቸው እንችላለን። በደስታ ለመርዳት ፈቃደኛ ናቸው። ተሰባስበው ትምህርት ለመውሰድ ፈቃደኛ ናቸው። ችሎታ አላችሁ። አሁንም ስማችሁንና ስልካችሁን ለአቶ ከበደ በኢሜይል በስልክ እንድትልኩልን አደራ አላለሁ። ተጨማሪ የመጨረሻ እንትን ከመዝጋታችን በፊት አቶ ፈቃዱ አስተያየት ካለት፣ አቶ ከበደም እንደዚሁ፣ ሌሎች እጅ አውጥቶ ያላየናችሁ ካላችሁ ፕሊስ መናገር ትችላላችሁ ከመዝጋታችን በፊት። አምባሳደር አመሰግናለሁ። በጣም ቆንጆ ውይይት ነበር። ከባለፈው ብዙ ሰው ነው የገባ። እኔ የተወሰነ ነጥብ ለመጨመር ነው። አንደኛ ለሌላ ዓላማ የገቡ አሁንም እዚህ ውስጥ ያሉ ሊኖሩ ይችላሉ እና በተለይ ፓስኮዱ ሲላክላችሁ ኮንፊደንሻሊቲው መጠበቅ ብንችል ጥሩ ነው። ምክንያቱም ዳይቨርት ለማድረግ ለሌላ ዓላማ የሚመጡ ብዙ ሰዎች ስላሉ ምንም ሚስጢር ባይኖረንም በተለይ ፓስወርድ ሲሰጣችሁ ለራሳችሁ ብቻ ብታደርጉ መልካም ይመስለኛል። ከቼክም እንዳቀረባችሁ ከፈረንሳይም ሆነ ከጀርመንም ከኢንግላንድም ናቸው። ሶሻል ሚዲያ ሁለት፣ አንደኛው የዚህ ከሰሜኑ ሎ ኢንፎርስመንት ኦፕሬሽን ጋር በተያያዘ ነው። እሱ ትልቅ ግምት ተሰጥቶ መሰራት ያለበት ነው። እነኚህ አንደኛው ሰብአዊ እርዳታ ጋር በተያያዘ ምንም የትግራይ ሰብአዊ እርዳታ እየደረሰ አይደለም ይላሉ። በዚህ ላይ በደንብ መስራት አለብን። ሁለተኛ ከዚህ ከስቴክስ ቫዮለንስ ጋር በተያያዘ ብዙ ሴቶች ተደፍረዋል የሚል በጣም ኤክስፓንድ በሆነ መልኩ ሄዷል እና እሱ ላይም የመንግስት አቅጣጫ የሰብአዊ መብትም ኮሚሽንም እያወጣ ነው እና እሱ ላይ አተኩረን ብንሰራ ጥሩ ነው። ሶስተኛ ከህግ ማስከበሩ ጋር በተያያዘ እየተሰራጨ ያለው በእርሱም የሰባት መቶ ሀምሳ ክርስቲያኖች ተጨፍጭፈዋል የሚል ነበርና እሱንም በዚህ አካባቢ ላይ ብናተኩር ጥሩ ነው። ስለዚህ አንደኛው ቶፒክ ከህግ ማስከበሩ ጋር እዛ ላይ ብናተኩር ጥሩ ነው። ሴንትራላይዝድ አድርገን በኤምባሲያችንም በቆንስላችንም በጋራ መስራት ያለብን ይመስላል። ሁለተኛው ፍሮንት የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ጋር በተያያዘ ነው። ይሄ በተለይ ኢትዮጵያ በድርድሩ ዙሪያ ፊቢሚቲ በር ኦንላይን አረንጅረ ሚሳን ወር መሳሽ ቢዋን ከንደበርሳር መመጠን ሲገቱ ኩንዙም ይዳን ማን ሳኒ ከሸት አሰውረ ጅሩ የገሩ ጉርጋር ቆነ ገለ ደብረ መሰራት ያለበት ጉዳይ ነው። ዋን ከመጥቆቃው ኢትዮጵያ አማ ፈሞ አንሴሪያ በኪዮን ይፈጣ ሁለተኛው የቶፒክ ይሆናል። ሶስተኛ ነው ከኢትዮ ሱዳን ጋር የተያዘ ትልቁ ቶፒክ ነው በአሁኑ ሰዓት።
አውሮፓ ቲ ይሄም የህዝቡ ጋር ሚሊተሪ ዊንጉ እና በሲቪሉ መንግስት መካከል ብዙ አለመግባባት አለ እና አሁንም በኢትዮ ሱዳን ያለውን ጉዳይ በሰላማዊ ብቻ ለመፍታት ነው እየተሰራ ያለው እና ወደ ጦርነት እንድንገባ ነባፍቴ ጨራናር ገነ ነባፍቴ ጅርቲ ይፋ ማሮሞቲ የነባፍቴ ጅርቲ ኩኒ ወልጋይ ናፍተኛን አሲራ አምባሳደሩን አውሮፓ የቹዳ አሲራ የቹዳ ፈልፈላ ከተጡ ጀዋር ፈራ ተከሚቲ ሙርቲና ገማ ላተሙ ደደቤ ነሞኒ በበከማን ጃሶሊን አከሚቲ ሰደቀኒ ጋፈተኒ ከነራቲ ሞቱማ ማልጀዳ ማፍተቂሴ አከሚ ዲባቲ ጎዱ ቀምናፊ ኡማተ ትግራይ አላራ አርገቹን ከቡ ቀርቃር ሳ ዋንጂ ዱራ ማሪያታ ጅራኒ አሶይ ኒሳኒ ኢጆን ካናላ ማኒ የቹዳ ገላቶ ማዮ ካናሴ ስታቴ ዲገይ ዲታ አምባሳጅ ዙም copy enjoy password perform fear price 697 na sei si sudo gera bacana base gera oromo galatoma